ወይዘሮ የሻረ ግሸቴ ቂራ አካባቢ ነዋሪ ናቸው። የቂራ መንገድ ከዚህ በፊት በተሽከርካሪ የሚጨናነቅና የተጣበበ እንደሆነ አንስተው አሁን ላይ ባዩት ደስተኛ ሆነዋል። ብዙ መኪናም አይሄድም ነበረ። ትንሽ አስፋልት ሲሆን ወደ ጨርቆስ መሄድ ጀመረ። ታክሲም እንደሆነ እዛ ዞረን ነበር የምንይዘው። በዚህ 35 ቀን መምጣት ጀመረች። አንድ ሰሞን አስፋልት ተሆነ በኋላ አሁን ይኸው እንዲህ ያለ ነገር መጣ። መቼም የኖረ ሰው ይሄን ያህል ይሄን አሳየኝ። እኔ በጣም ነው ለመንገዱ በጣም እያመሰገንኩ ነው ቤቴን ቁጭ ብዬ። 3.8 ኪሎ ሜትር ርዝመት ያለው የፑሽኪን ጎፋ ማዞሪያ ማሳለጫ የመንገድ ፕሮጀክት ዛሬ በአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተመርቋል። በ2012 የተጀመረው ይህ የመንገድ ፕሮጀክት ከ30 እስከ 45 ሜትር የጎን ስፋት ያለው ሲሆን ፈጣን አውቶቡስ መንገድ ጨምሮ በአንድ ጊዜ በርካታ ተሽከርካሪዎችን ሊያስተናግድ የሚያስችል ነው። 320 ሜትር ርዝመት ያለው ዋሻና ከመሬት ከፍ ብሎ የተገነባ ረጅም መሳለጫ ድልድይም አለው። የምንገኝበት ቄራ የሚባለው አካባቢ አዲስ አበባ በሚቀጥሉት 10 ዓመታት ልትገነባቸው ካሰበቻቸው 15 የሚሆኑ የቢአርቲ ኮሪደሮች መካከል ሶስቱን የሚያስተናግድ ነው። ስለዚህ የቢአርቲ ቢ2፣ ቢአርቲ ቢ6 እና ቢአርቲ ቢ3 የሚባሉት ኮሪደሮች ስለዚህ እነዚህ ኮሪደሮች በሚገነቡበት ጊዜ እና ሙሉ ለሙሉ አገልግሎት ሲሰጡ የሚያስፈልጋቸውን የባስ ራፒድ ትራንዚት ወይም የፈጣን አውቶቡስ መንገድ ግንባታ ያካተተ ነው። ይህም እንግዲህ ከተማችን በዘላቂነት የትራንስፖርት ችግሯን ለመፍታት የብዙሃን ትራንስፖርትን ማበረታታት እንደ ዋነኛ ተቀዳሚ ዓላማ ይዛ እየተንቀሳቀሰች መሆኑን ማሳያ ነው። የመንገድ ፕሮጀክት ግንባታው ሙሉ ለሙሉ የተጠናቀቀ ሲሆን ከቂርቆስ፣ ከጎተራ፣ ከጎፋ፣ ከሳር ቤት፣ ከሜክሲኮና ከቂራ የሚመጡ ተሽከርካሪዎች ከማሳለጡን ባለፈ ለአካባቢው አልፎ አጠቃላይ ለከተማዋ የተለየ ገጽታ ያላበሰ መንገድ መሆኑን ተገልጿል። ይህ ፕሮጀክት በተያዘለት ጊዜ በጀትና ጥራት በመጠናቀቁ የፕሮጀክት መፈጸም አቅማችንን ቀጣይነትና አዳጊነት መስክሯል። የሰው መተላለፊያ እስከሚጠፋ ድረስ ተጨናንቆ የነበረውን ያን አሮጌ የቄራ መንገድ አሁን እንደምታዩት በተንጣለለ ሰፋፊ የተሽከርካሪና የእግረኛ መንገድ መዋብ ችሏል። በከተማችን የመንገድ ግንባታ ታሪክ ለመጀመሪያ ጊዜ የተገነባው ረጅም የመኪና መተላለፊያ ዋሻ ተሻጋሪ ድልድይ ተደምረውበት የቄራን ትራፊክ መጨናነቅ ታሪክ አድርገውታል ማለት ይቻላል። ፑሽኪን አደባባይ እስከ ጎተራ ማሳለጫ ድረስ የተገነባው መንገድ ከቻይና መንግስት በተገኘ 1.5 ቢሊዮን ብር ብድር ቻይና ፈርስት ሃይዌይ ኢንጂነሪንግ የተባለ የስራ ተቋራጭ በተያዘለት የጊዜ ገደብ የጥራት ደረጃውን ጠብቆ ተከናውኗል። This road before all of our eyes is a symbol. ይህ መንገድ የሚያሳየን የኢትዮጵያንና የቻይናን የጠበቀ ግንኙነትና ወዳጅነትን ነው። 3 ዓመታት ነው የወሰደው መንገዱ። እንዲህ ባማረ መልኩ በጥራት ሰርቶ ያስረከበው ቻይና ፈርስት ሃይዌይ ኢንጂነሪንግ የስራ ተቋራጭን እናመሰግናለን። ሁለቱ ሀገራት ባይበልጥ ሀገር በቀል ኢኮኖሚ ማሳደግ ላይ አጀንዳ ቀርጸው እየሰሩ ነው። የኢትዮጵያና የቻይና ግንኙነት ከሁለትዮሽ አልፎ በአፍሪካ ቻይና ግንኙነት እንዲኖር ጉልህ ሚና አለው። Cooperation, but also for the whole China-Africa cooperation in general. የጀመርናቸው ህዝባችንን ተጠቃሚ የሚያደርጉ ስራዎች ፍሬ እያፈሩ ለከተማችን ነዋሪዎች የስራ ዕድል እየፈጠሩ ተስፋን እያደሱ ምቹ የመኖሪያ አካባቢ የሆኑ መምጣታቸውን ስንመለከት ገና ብዙ ለመሮጥ የተዘጋጀው ጉልበታችንን ያበረቱታል። ምክንያቱም ጀመርን እንጂ አልቋጨንም። ተንደረደርን እንጂ አላጋመስንም። አዲስ አበባ ገና ብዙ ሊሰራለት የሚገባ ከተማ ናት። ይሄ ፕሮጀክት እንግዲህ በፍጥነት እንዲጠናቀቅ የከተማ አስተዳደሩ ወሰን በማስከበር ሌሎች ደግሞ ዩቲሊቲ የሚያቀርቡ ተቋማት ቴሌ፣ ውሃና ፍሳሽና መብራት ኃይል በመንገድ ወሰን ክልል ውስጥ ይገኙ የነበሩትን የተለያዩ የውሃ የቴሌና የፍሳሽ እንዲሁም የኤሌክትሪክ መስመሮቻቸውን በወቅቱ በማንሳታቸው የመጣ ውጤት ነው። ስለዚህ ይሄ ተሞክሮ ሌሎች ፕሮጀክቶችም ላይ መስፋት አለበት።